ሰላም ጤና ይስጥልኝ ውድ የተከበራችሁ የዩቲዩብ ቻናላችን ቤተሰቦች እንደምን አላችሁ እንኳን ወደዚህ ቻናል በሰላም መጣችሁ እያልን ለቻናሉ አዲስ ከሆናችሁ ሰብስክራይብ ማድረጋችሁ እንዳትረሱ በዛሬ ቪዲዮአችን የምናየው ስለ ኢንትሮዳክሽን ቱ ባዮስታቲስቲክስ ክፍል 1 ይሆናል እስከ መጨረሻው ድረስ አብራችሁን ቆዩ ቪዲዮውን ላይክ አድርጋችሁ ጀምሩት እንደምትወዱት እርግጠኛ ነን ዛሬ ደግሞ እንግዲህ ወደ ባዮስታቲስቲክስ እየጀመርን እንገኛለን በባለፈው ቪዲዮዎቻችን ኤፒዲሞሎጂን በ12 ዩኒቶችና በጣም ወደ 100 የሚጠጉ ቪዲዮዎችን በኤፒዲሞሎጂ ዙሪያ ሰርተናል ቤዚክ ኤፒዲሞሎጂ ማለት ነው ስለዚህ ኤፒዲሞሎጂ ማየት ከፈለጋችሁ ከስር ሊንኮችን የተወሰኑ ሊንኮችን ያስቀመጥን እንገኛለን ሊንኮችን ክሊክ አድርጋችሁ መግባት ማየት ትችላላችሁ እንዲሁም ውስጥ ጋር ቪዲዮስ የሚለው ጋር በጣም ብዙ ቪዲዮዎች ወደ 500 የሚጠጉ ቪዲዮዎች ስላሉ የሚመለከታችሁ ኤፒዲሞሎጂን ቻናል ባዮስታት የሚመለከታችሁ ማየት ሸር ማድረግ እንችላላችሁ ማለት ነው ዛሬ ግን ኢንትሮዳክሽን ቱ ባዮስታቲስቲክስ እንጀምራለን ማለት ነው በጥሞና ተከታተሉ ኢንትሮዳክሽን ቱ ባዮስታቲስቲክስ ኮርስ አውትላይን እንግዲህ የዩኒቲዎቹ ብዛት 11 10 9 ምናምን መሆኑ እንደ ተለያየ ኢንስትራክተሩ ቫሪ ሊያደርግ ይችላል ግን በእኛ ጋር ወደ 11 ዩኒቶችን ከቨር እናደርጋለን በውስጣቸው እንግዲህ 5 10 ቪዲዮ ወይም ፓርት ሊይዙልን ይችላሉ ማለት ነው አሁን እንደ አንድ ዩኒት የምናየው የመጀመሪያው ኢንትሮዳክሽን ቱ ባዮስታቲስቲክስ ማለት ነው ዛሬ የመጀመሪያ ክፍሉን እናያለን እንግዲህ ምን ያህል ክፍልም እንደሚሆን አብረን የምናየው ይሆናል ስለዚህ ኢንትሮዳክሽን ቱ ባዮስታቲስቲክስ ፓርት 1 ፓርት 2 እያለ ይቀጥላል ሁለተኛው ዩኒት 2 ነው እሱ ደግሞ ዲስክሪፕቲቭ ስታቲስቲክስ ነው ይሄ ደግሞ ዲስክሪፕቲቭ ስታቲስቲክስ የሴንት ሜዠር ኦፍ ሴንትራል ቴንደንሲ ሚን ሚዲያን ሞድ ምንላቸው ግራፊካል ፕሬዘንቴሽን እነዚህን ያካትታል ማለት ነው ዩኒት 2 ዩኒት 3 ዲሞግራፊ ኤንድ ሄልዝ ሰርቪስ ስታቲስቲክስ ወይም ቫይታል ስታቲስቲክስ የሚባሉትን ያካትታል ዩኒት 4 ደግሞ ፕሮባቢሊቲ ኤንድ ፕሮባቢሊቲ ዲስትሪቢዩሽን ያካትታል ፕሮባቢሊቲ ኤንድ ፕሮባቢሊቲ ዲስትሪቢዩሽን ነው ያለን ዩኒት 5 ሳምፕሊንግ ሜተድ ኤንድ ሳምፕል ሳይዝ ዲተርሚኔሽን ነው ያለን ዩኒት 6 ስታቲስቲካል ኢንፈረንስ ወይም ኤስቲሜሽን ኤንድ ሃይፖቴሲስ ቴስቲንግ ነው ያለን ዩኒት 7 አናላይሲስ ኦፍ ቫሪያንስ ወይም አኖቫ የሚለው ነው ያለን እና ከሱ ጋር የተያያዙ ነገሮች ነው ያለን ዩኒት 8 ሪግሬሽን ኤንድ ኮሪሌሽን አናላይሲስ ነው ያለን ይሄ እንግዲህ ኒሜሪካል አናላይሲስ ኦፍ ኒሜሪካል ዳታ ማለት ነው አናላይሲስ ኦፍ ኒሜሪካል ዳታ ማለት ነው ሪግሬሽን ኤንድ ኮሪሌሽን አናላይሲስ ሌላው ዩኒት 9 ካታጎሪካል ዳታ አናላይሲስ ነው ይሄ ደግሞ ያው ስሙ እንደሚናገረው ካታጎሪካል የሆኑትን ባይናሪ መልቲ ቫሪብል ባይናሪ ወይም ባይናሪ ብቻ ላይሆን ይችላል መልቲ ኖሚናል ቱም 3 4 ግን ካታጎሪካል ኔቸር ያላቸው ዳታ አናላይሲስ ለምሳሌ ኢንስቲቱሽናል ዴሊቨሪ yes or no ምን ከሆነ ካታጎሪካል ነው እንደዚህ ዳታዎችን አናላይዝ እናደርግበት ነው ሪግሬሽን ኮሪሌሽን ደግሞ ኮንቲኒዩስ ዳታ ላይክ ዌይት ኤጅ እንደዚህ የመሳሰሉ ነገሮችን አናላይዝ እናደርግባቸው ዩኒቶች ናቸው ዩኒት 10 ደግሞ ሰርቫይቫል ዳታ አናላይሲስ ነው ይሄ ደግሞ ራሱን የቻለ ቻፕተር ነው ሰርቫይቫል ዳታ ስለ ታይም ቱ ሪከቨሪ ስለ ሰርቫይቫል ዳታ ምናይበት ነው ዩኒቲ እዛው ቀጥለን እንግዲህ ካውንት ዳታ አናላይሲስም እናያለን ካውንት ዳታ አናላይሲስም አለ እሱ ደግሞ ዲስክሪፕቲቭ ዳታ ወይም ካውንት የመሳሰሉ ነገሮች ምናይበት ነው እንደ አዲሽናል ልናየው እንችላለን ማለት ካውንት ዳታ አናላይሲስ ይላል ሌላ ተጨማሪ ሌላው የመጨረሻው ይሄም እንደ አዲሽናል የሚታየው ኢንትሮዳክሽን ቱ ሶፍትዌር ነው ለምሳሌ ሁሉም ሲስተም ከተማርን በኋላ አንድ ሰው እነዚህ ስታቲስቲካል ሜተዶችን ወይ አናላይሲሶችን ተጠቅመን ሶፍትዌር ተጠቅመን አናላይዝ ማድረግ እንድንችል ነው ለምሳሌ እንደ SPSS STATA የመሳሰሉ ነገሮችን አናላይዝ እንጠቀምባቸው ናቸው እናያለን Epi Info ደግሞ እናያለን Epi Info ደግሞ ለዳታ ኢንትሪ ዳታን Epi Info ላይ እንዴት ኢንተር እንደምናደርግ እናያለን ከEpi Info የገባውን ዳታ ደግሞ ወደ SPSS ወደ STATA እንወስደዋለን ማለት ነው ስቴጆች አሉት መጀመሪያ አንድ ሰው በSPSS አናላይዝ ያደርጋል ከፍ ያለ ሲመጣ STATA R ያለ ይቀጥላል ማለት ስለዚህ እንግዲህ ረጅም ጊዜ ሊፈጅ ይችላል እነዚህን በተለያየ አጋጣሚ ለመጨረስ እንሞክራለን ማለት ነው በተለያየ አጋጣሚ ስለዚህ ኢን ሾርት ወደ 11 ዩኒቶች ይኖርታል ባዮስታቲስቲክስ ማለት ነው ስለዚህ ዛሬ ግን ኢንትሮዳክሽን ቱ ባዮስታቲስቲክስ እናያለን ማለት ነው this is reference ነው እነዚህ ሪፈረንሶች መጠቀም ትችላላችሁ for future use ሌላው this is the outline you can see it and this is the objectives and now we have started so introduction to biostatistics ስለዚህ biostatistics እንግዲህ አንድ ብራንች ነው biostatistics is a branch of statistics ነው
ስለዚህ መጀመሪያ እንግዲህ ስታቲስቲክስ ነው የምናየው ስታቲስቲክስ ግን ለተለያየ ፊልዶች ሶሻል ሳይንስ ለተለያየ ፊልዶች አፕላይ ሊያደርግ ይችላል ስለዚህ statistics in relation to medicine public health እና ባዮሎጂ እንዲህ የመሳሰሉ ፊልዶች ላይ ስታቲስቲክስ አፕላይ ሲሆን ባዮስታቲስቲክስ እንለዋለን ማለት ስለዚህ አንዱ ብራንች ኦፍ ስታቲስቲክስ ነው ማለት ነው ስለዚህ ባዮስታቲስቲክስን ከማየታችን በፊት ስታቲስቲክስ ምን ማለት እንደሆነ እናያለን ስለዚህ ዲፊኒሽንስ ኦፍ ስታቲስቲክስ ስናይበት ዋት ኢዝ ስታቲስቲክስ ነው ስታቲስቲክስ የተለያየ ሚኒንግ ሰጥቶታል አብዛኞቹ ግን statistics defined as statistical data define ማድረግ እንችላለን as statistical method define ማድረግ እንችላለን ማለት እንደዛ በፊት ግን የሆነ ሐሳብ ይዘን ብንሄድ ጥሩ ነው ለምሳሌ statistics ማለት ምን ማለት ነው ብንለው statistics is a science of gaining information from data through collecting data organizing data analyzing data and drawing conclusion from data ስለዚህ ነው statistics ማለት ሳይንስ ነው gain information from data by using collection of data organizing analyzing drawing conclusion from data ይሄ statistics ነው ግን የተለመደው ዲፊኒሽን ምንድነው statistics defined as statistical data or statistical method define ማድረግ እንችላለን as statistical data ስናይ statistical data በምናይበት ጊዜ statistics is a numerical description of facts or things statistics ማለት ከዴታ አንፃር ሲታይ numerical description of facts or things አንድን ነገር አንድን thing በቁጥር የመግለጽ ሂደት statistical data ይባላል ነው በሌላባል በቁጥር የተገለጸ ነገር statistical data ይባላል ማለት ነው this description may take the form of counts or measurements የአንድ ነገር ልኬት ነምበር ስንል የአንድ ነገር ልኬት ሊሆን ይችላል የአንድ ነገር ቁጥር ሊሆን ይችላል እና ስለዚህ statistics of malaria cases include fever cases ብንል 5-6 ካልን ያው ቁጥር ሆነ ማለት ነው በሽታ ነው ማላሪያ ግን ቁጥር ሆነ number of positive obtained ምን ያህል ፖዚቲቭ ተገኘ ማላሪያ ይሄም ቁጥር ነው sex and age distribution of positive case አሁን ይሄ በሙሉ በቁጥር ገለጽ ነው ማለት sex 2 age ምናምን 50 ምናምን ያለ ስንገልጽ በቁጥር አንድን thing in number ገለጽ ነው ማለት ስለዚህ ይሄ ምን ይባላል statistical data ይባላል statistical data አንፃር statistics በዚህ መንገድ ዲፋይን ይደረጋል ሁለተኛው ደግሞ statistics as a statistical method ደግሞ ሲገለጽ statistical method is a body of methods that are used for collection organization analysis summarization and interpretation of numerical data and from this data we can draw inferences about the body of data when only small part of the data is observed ማለት ምንድነው only small data of observe ምን ማለት ነው አንድን data ኮሌክት እናደርጋለን እንሰበስባለን ከዛ እናደራጀዋለን ኦርጋናይዝ ከዛ አናላይዝ እናደርጋለን ከዛ ሰመራይዝ እናደርጋለን ከዛ ኢንተርፕሬት እናደርጋለን ከዛ drawing of inferences እዛ ይሄን አናላይዝ ያደረግነውን ዴታ ኢንፈር እናደርጋለን ኢንፈር ማለት to general population conclude እናደርጋለን ማለት ያ ማለት ስፔሻሊ ምን ሲሆን ነው small part of the data is observed ያ ማለት ለምሳሌ አንድን ከተማ ህዝብ ሙሉ ለሙሉ ካያችሁት ኢንፈረንስ ድሮ ማድረግ አይተበቅም ሙሉ ለሙሉ ስላያችሁት ግን ከሪሶርስ ከፊዚቢሊቲ አንፃር ግን ሳምፕል እንወስዳለን ለምሳሌ አንድ ከተማ ህዝብ 1 ሚሊዮን ከሆነ ከ1 ሚሊዮኑ በ5000 ሰው ጥናቱ ቢጠና ዴታ 5000 ሰው ላይ ዴታ ብንሰበስብ ይሄን 5000 ሰው ለዋናው ለቶታሉ ለ1 ሚሊዮን ህዝብ ኢንፈር እናደርጋለን ኢንፈረን ኮንክሉድ እናደርጋለን ጀነራላይዝ እናደርጋለን ማለት ስለዚህ 5000 በትክክል 5000 ከ1 ሚሊዮን ሲስተማቲካሊ ወይም ራንደምሊ በሆነ መንገድ ከተመረጡ ይወክላሉ ተብሎ የሚታሰብ ስለዚህ 5000 ባህሪ ወደ 1 ሚሊዮን ወስደዋል ማለት in this sense it is a branch of scientific method and helps us to know in better way the object under study it is a branch of scientific method and helps us to know the better way object under study ነው ስለዚህ አሁን ያልነው እንግዲህ ስታቲስቲክስ ማለት ከሁለቱ አንፃር ሲገለጽ ይመስላል ማለት ነው አሁን ወደ ባዮስታቲስቲክስ እንሂድ እንግዲህ ባዮስታቲስቲክስ እንግዲህ ቱል ነው tools of statistics ነው ባዮስታቲስቲክስ it's employed in many fields ለምሳሌ ቢዝነስ ላይ አፕላይ ሊሆን ይችላል ኤጁኬሽን ላይ ሳይኮሎጂ ላይ አግሪካልቸር ላይ ኢኮኖሚክስ ላይ እና ሄልዝ ላይ አፕላይ ሊሆን ይችላል ነው ስለዚህ ሄልዝ ላይ አፕላይ ሲደረግ ባዮ ይባላል ባዮስታቲስቲክስ ይባላል ስለዚህ application of statistical method in biological medical public health data is called biostatistics ማለት ስለዚህ ስታቲስቲክስን ወደ public health medical biological ወይም በሌላባል ወደ ሄልዝ ዙሪያ ስታቲስቲክስ ስናመጣው ባዮስታቲስቲክስ ይባላል ስታቲስቲክስን ከጤና አንፃር ስንጠቀምበት ነው
ስለዚህ ብዙ ጊዜ ስታቲስቲክስ ሲባል ኦቨርኦል የሆነ ነገር ነው። ባዮስታቲስቲክስ ካለ ግን አንዱ ብራንች ነው ለጤና ዘርፍ ላይ የመጣ አንዱ ፊልድ ነው ብራንች ነው ማለት ነው ባዮስታቲስቲክስ። ሶ ስታቲስቲክስ እንግዲህ በሁለት እንከፍለዋለን ዲስክሪፕቲቭ ስታቲስቲክስ እና ወይም ኤክስፕሎራቶሪ ስታቲስቲክስ እና ኢንፈረንሻል ስታቲስቲክስ ብለን እንከፍላቸዋለን ማለት ነው። ዲስክሪፕቲቭ ስታቲስቲክስ ስሙ እንደሚናገረው ዲስክሪፕሽን ከቴብል ከግራፍ እና ፕሮፖርሽን ሚንና እንደዚህ የመግለጽ ሂደት የዲስክሪፕቲቭ ስታቲስቲክስ ነው። ኢንፈረንሻል ነው ደግሞ ሞር ኮንክሉዥን ጀነራላይዜሽን ያለበት ነው። ስለዚህ ዲስክሪፕቲቭ ስታቲስቲክስ ምንለው is the aspect of organization, presentation and summarization of data. This include techniques for tabular and graphical presentation of data as well as methods used to summarize body of data with one or two meaningful figure. ያ ማለት አንድ ነገር መጀመሪያ በቁጥር እንገልጸዋለን ምን ያህል ነው ፕሮፖርሽኑ ምናምን ያለን ገልጸው ያን ደግሞ ግራፊካሊ በቴብል በተለያየ ፊገርስ የመግለጽ ሂደት ነው እንግዲህ ዲስክሪፕቲቭ ስታቲስቲክስ ምንለው ማለት። ስለዚህ at our health center 50 patients were diagnosed with angina last year ይላል። 50 ፔሸንት ምንለው ነምበር ነው ካውንት ነው። ስለዚህ ይሄ ኤክስፕሎራቶሪ ወይም ዲስክሪፕቲቭ ስታቲስቲክስ ነው። 50 ደግሞ ሌላ አሁን 50 ፔሸንቶች ደግሞ በሴትና በወንድ በግራፍ እንገልጸው ታቡላር ፕሬዘንቴሽን ሆነ ማለት ነው። ስለዚህ ዲስክሪፕቲቭ ስታቲስቲክስ some of the statistical summaries which are especially common in descriptive analysis is called አሁን ለምሳሌ descriptive statistics ወይም descriptive analysis ምንላቸው የመጀመሪያው measure of central tendency like mean median mode ምንላቸው measure of dispersion like variance standard deviation እንደምንላቸው measure of association የመሳሰሉ ነገሮች cross tabulation contingency table histogram graph ነው quantile q plot scatter plot box plot እነዚህ ነገሮች እነዚህ ምንድናቸው ኦሬዲ ታች ያሉት ግራፎች ናቸው ከላይ ያሉት ደግሞ አናላይሶች ናቸውና በሁለቱ ስንገልጸው ያው ዲስክሪፕቲቭ ስታቲስቲክስ ይባላል ዘወይ አናላይሱ ደግሞ ዲስክሪፕቲቭ አናላይሲስ ይባላል ሞር ዲስክራይብ የማድረግ ስራ ነው የሚሰራው እና የመጀመሪያ ስቴጅ ነው ማለት ነው ስታቲስቲካል ኢንፈረንስ ወይም ኢንፈረንሻል ስታቲስቲክስ ምንለው ደግሞ ሞር አድቫንስድ የሆነ ስቴፕ ነው this is a branch of statistics deals with techniques of making conclusion about population ስለሆነ ፖፑሌሽን ኮንክሉዥን የመስራት የሆነ ፖፑሌሽን ላይ የሆነ ነገር እንሰራና የሆነ ፖፑሌሽን ላይ ከሰራን በኋላ ምን እናደርጋለን ለየዛ ፖፑሌሽን ለዋናው ያ ፖፑሌሽን የመጣበት ህዝብ ሰብ ፖፑሌሽን ለዋናው ፖፑሌሽን ኮንክሉድ የማድረግ ስራ ነው ኢንፈረንሻል ነው ኢንፈረንሻል ስታቲስቲክስ ቢውልድስ አፖን ዲስክሪፕቲቭ ስታቲስቲክስ ኢንፈረንሻል ስታቲስቲክስ ከዲስክሪፕቲቭ ስታቲስቲክስ ሊነሳ ይችላል the inference are drawn from particular properties of sample to particular properties of population. Inferential statistics are used to make generalization from sample to population. Inferential statistics are used to make generalization from sample to population ማለት ነው የማለት ምንድነው ቅድም ስናገር የነበረው generalize የማድረግ ከሆነ sample to population ማለት ስለዚህ አሁን ለምሳሌ እቺ ሳምፕል ነች ብንል ይሄ ፖፑሌሽን ነው ብንል ከሳምፕሉ ተነስተን ለዋናው ለፖፑሌሽኑ ባህሪውን ከሰጠነው generalization እንለዋለን ከፖፑሌሽኑ ተነስተን ደግሞ ሳምፕል እንመርጥ እንችላለን ሴሌክት ሳምፕል እንችላለን ቅድም እንዳልኩት ይሄ ፖፑሌሽን ነው ብንል 1 ሚሊዮን ህዝብ ነው የአንድ ከተማ ፖፑሌሽን ነው 1 ሚሊዮን ፖፑሌሽን ነው ሳምፕል ምንለው ደግሞ 5000 1 ሚሊዮኑ ራንደምሊ የምንመርጣቸው ነገሮች ሳምፕል ይባላሉ ስለዚህ ከፖፑሌሽኑ ቀጥታ ሳምፕል እንመርጣለን 5000 መረጥን 5000 ደግሞ ያላቸውን ባህሪ ያገኘነው ዴታ ለ5000 ለ1 ሚሊዮኑ ጀነራላይዝ እናደርጋለን ማለት ይሄ ደግሞ ኮንክሉዥን ይባላል ኮንክሉዥን ወይም ጀነራላይዜሽን ይባላል የ5000 ባህሪ ለቶታሉ መስጠት ማለት ነው ስለዚህ የሆነ ወባ የሆነ ከተማ ላይ ትልቅ ቁጥር ቢመጣ ለምሳሌ በ5000 ህዝብ ላይ ከፍተኛ ፕሪቫላንስ ኦፍ ወባ ቢኖር ይሄ የ5000 ህዝብ የተገኘው ዴታ ምንድነው ይባላል እዛ ከተማ ላይ ከፍተኛ ወባ አለ ይባላል ለ1 ሚሊዮን ነው የሚሰጠው የ5000 ባህሪ ለ1 ሚሊዮን ሰጥቷለን ማለት ነው እንደዚህ ነገሮች የምናጠናበት ፊልድ statistical inference or inferential statistics ይባላል ማለት ነው in short inferential statistics enables us to make confident decision in the face of uncertainty antibiotics reduce the duration of viral throat infections by 1 to 2 days 5% of women aged 30 to 49 consult their GP each year with heavy menstrual bleeding እንዲህ አይነት ነገር ኮንክሉዥኖችን ለመስጠት እንጠቀምበታለን by the way ዲስክሪፕቲቭ ስታቲስቲክስ ሚለውን ሙሉ ቻፕተር 2 ነው የምናየው ኢንፈረንሻል ስታቲስቲክስ ደግሞ ወደ መሃል ላይ ወዳሉ ዩኒቶች እናያለን ዲስክሪፕቲቭ ስታቲስቲክስ ደግሞ ዩኒት 2 ነውና
ራሳቸውን ይችላል ዲቴል እናያቸዋለን አሁን እንደው ስታቲስቲክስ በሁለት እንደሚከፈል ለማሳየት ያለው ስለዚህ biostatistics is እንግዲህ one of a branch of statistics so we can divide into two one is descriptive statistics the other inferential ተቀደም statistics ነው biostatistics ነበር ወደ ሁለት ይከፈል ነው ግን ለሁለቱም ይሰራል biostatistics is divided into descriptive statistics and inferential statistics descriptive statistics የሚባለው ደግሞ it is a collection organizing summarizing and presenting of data is called descriptive ነው ማለት ነው inferential ነው ግን making inference conclusion ማለት ነው hypothesis testing relationship ማጥናት association between one variable to the other hypothesis test making inference እነዚህ ነገሮች ደግሞ under inferential statistics ነው የሚጠኑ እነዚህኞች ደግሞ በግራፍ በቁጥርና በመግለጽ describe የማድረግ ሂደት ደግሞ በዲስክሪፕቲቭ ስታቲስቲክስ ውስጥ ይገኛሉ ማለት ነው ይሄን ይመስላል ሌላው what does biostatistics cover biostatistics cover የሚያደርገው ነገር ምንድነው ስንል biostatistical thinking contribute in every step in research by the way አንድ ሰው ሪሰርች በሚሰራበት ጊዜ ብዙ ፊልዶች ያደርጋሉና ብዙ ፊልዶችን ያካታል ሪሰርች እንግዲህ ኮምፕሌክስ ሂደት ነው አንድ ሰው ሪሰርች ሲሰራ ብዙ ነገሮችን ይሰራል ለምሳሌ ባክግራውንድ ላይ ሲጽፍ ክሊኒካል ነገሮችን ይጠቅሳል ለምሳሌ ኒሞኒያ ቢሆን ስለ ኒሞኒያ በደንብ ያወራል ስለ ሜተዱ ጋር ስንገባ ደግሞ ኤፒዲሞሎጂ ባዮስታት እና ብዙ ነገሮችን ያካታል ማለት ነውና ብዙ ነገሮችን ሪሰርች ብዙ ስቴፕ ይገባል ባዮስታቲክስ ማለት በዋናነት ባዮስታቲክስ እና ኤፒዲሞሎጂ ያው ጆይን ያደርጋሉና አሁን ያለነው ባዮስታቲክስ ስለሆነ ባዮስታቲክስ ደግሞ ብዙ ሪሰርች ስቴፖች ላይ ይገባል ለምሳሌ እዛ ስቴፖችን ከማየታችን በፊት the best way to learn about biostatistics is to follow the flow of research from inception to final publication inception ማለት ገና ጽንሰ ሐሳቡ ስለ ሪሰርች ሲጀመር ጀምሮ እስከሚታተም ድረስ ያለው በሙሉ ስቴፕ በሙሉ ባዮስታቲስቲክስ ይከተላልና አንድ ሰው ባዮስታቲስቲክስ በደንብ ጎበዝ ከሆነ ሪሰርች ላይ ሲሰራ ብዙ አይቸገርም ሪሰርችን ደግሞ ከሀስከፈ ወይም ደግሞ ከኢንሴፕሽን ቱ ፐብሊኬሽን ከሄደበት ደግሞ ባዮስታቲስቲክስ ሲማር ይቀለዋል ማለት ነው ስለዚህ ብዙ ጊዜ ሪሰርች ሰርተው ምን ብለው ምናምን ማስተራቸውን ወደ ኤፒዲሞሎጂ ባዮስታቲስቲክስ የሚገቡ ሰዎች በጣም ነው የሚቀላቸው ስቴፑን በደንብ አውቀውት ሪሰርች ሰርተውበት ስለሚገቡበት ማለት እና የመጀመሪያው እንግዲህ ባዮስታቲስቲክስ ኢንቮልቭ የሚያደርግበት ስቴፖች አሉና የመጀመሪያው ሪሰርች ፕላን ስናደርግ እጁ አለበት ባዮስታቲስቲክስ ዲዛይን ስናደርግ ባዮስታት ይገባል ኤክስኪዩሽን ዳታ ኮሌክት ስናደርግ ይገባል ለምሳሌ ሳምፕል ሳይዝ ካልኩሌት ስናደርግ ሳምፕሊንግ ሜተዱ ምን ቫሪያብልስ ምናምን ብዙ ነገሮች ይገባል ዲፔንደንት ቫሪያብል ኢንዲፔንደንት ቫሪያብልስ ብዙ ይገባል ሌላው ዳታ ፕሮሰሲንግ ስናደርግ ክሊን ስናደርግ ዳታ ኢንትሪ ስናደርግ ምናምን ሁሉ ይገባል ዳታ ፕሮሰሲንግ ማለት የክሊኒንጉ የኮዲንጉ የብዙ ነገር ያካታል ሌላው ዴታ አናላይሲስ ነው ዴታ አናላይሲስ ሲባል ምንም ጥርጥር የለውም ባዮስታት ነው ሎጂስቲክ ባይናሪ ሎጂስቲክ ሪግሬሽን አናላይሲስ ተጠቅማል መልቲ ቫሪያብል ሎጂስቲክ ሪግሬሽን ተጠቅማል መልቲፕል ሊኒየር ሪግሬሽን ሰርቫይቫል አናላይሲስ ካውንት አናላይሲስ ሁሉም አናላይሲሶች is part of biostat ሌላው ፕሬዘንቴሽን ፕሬዘንት ስናደርግ ኢንተርፕሬት ስናደርግ አንድን ፋይንዲንግ ኢንተርፕሬት ስናደርግ biostat ነው እዛ እስከ ፐብሊኬሽን ድረስ ይደርሳል ስለዚህ በአንድ ሪሰርች ውስጥ ሌሎች ፊልዶችን ቢኖሩም በዋናነት ኤፒዲሞሎጂ እና ባዮስታት ይዙታል ባዮስታት ደግሞ በጣም በተለይ ሜቶዶሎጂ ላይ ኤቭሪ ስቴፕ ይገኛል ማለት ነው እንደምታያቸው እነዚህ ሁሉ ኢንቮልቭ ያደርጋል ባዮስታት so another way is the use of biostatistics ነው biostatistics እንግዲህ statistics provide a way of organizing information on wider and more formal basis than relying on personal experience ስለዚህ ምንድነው ባዮስታት ዩዙ ምንድነው ስንል አንደኛ ሃንድሊንግ ቫሪዬሽንስ ልዩነቶችን ሃንድል ማድረግ ይችላል ለምሳሌ ባዮሎጂካል ቫሪዬሽኖችን ላይክ ብለድ ፕሬሸር አይ ከለር ሄይት የሚባሉ ነገሮችን among individuals as well as within some individual over time ያሉትን ቫሪዬሽኖች ሃንድል ያደርጋል ሳምፕል ቫሪዬሽኖችን ሃንድል ያደርጋል ይሄ ደግሞ ከባዮሜዲካል ሪሰርች ፕሮጀክትስ are usually carried out on small numbers of study subjects ሌላው ዋን ነው essential for scientific method of investigation ሌላው ባዮስታቲክስ እንግዲህ ጥቅሙ ደግሞ ምንድነው essential for scientific method of investigation ለኢንቨስቲጌት ይጠቅማል ማለት ነው ባይዘው እነዚህ አንድ አራት አምስት የተጠቀሱት ፎርማል ሃይፖቴሲስ ምናምን ያሉ የተጠቀሱ ነገሮች why we learn biostatistics ብንል ይመልሳሉ why we learn biostatistics ብንል አንደኛ to formulate hypothesis to design study to objectively test hypothesis to collect reliable and unbiased data to process and evaluate data truthfully
to interpret and draw appropriate conclusion ይሆናል why we study biostatistics እና በሌላ አባባል ዩዙ እንግዲህ scientific method of investigation ነው አንደኛ to formulate hypothesis መላምት formulate ለማድረግ ሁለተኛው ዲዛይን እንዲሆን ስታዲውን ኦብጀክቲቭ ቴስት ሃይፖቴሲስ ለማድረግ ነው ፎርሙሌት ሃይፖቴሲስ ማለት ዲስክሪፕቲቭ ጀነሬት ሃይፖቴሲስ ለማድረግ የመጀመሪያው ጥንሰ ሐሳብ ዲቨሎፕ ለማድረግ ባይ ዲስክሪፕቲቭ ስታዲ ዲዛይን አማካኝነት ቱ ቴስት ሃይፖቴሲስ ማለት ደግሞ አድቫንስድ ለምሳሌ አናሊቲካል ስታዲ ዲዛይን በመጠቀም ቴስት ለማድረግ ይጠቅማል ቴስት ሃይፖቴሲስ የሚለው ሞር ኮሆርት ኬስ ኮንትሮል ኤክስፐሪመንታል ስታዲ ይጠይቃል ማለት ነው አናሊቲካል ስታዲ ዲዛይኖችን ይጠይቃል ሌላው ኮሌክት ሪላያብል ኤንድ አንቢያስ ዴታ ይጠቅማል ፕሮሰስ ኤንድ ኢቫሉዌት ዴታ to interpret draw appropriate conclusion ለነዚህ ሁሉ በስታቲስቲክስ ማወቃችን እነዚህን ሁሉ ለማከናወን ይጠቅመናል ማለት ነው ሌላው የኤሴንሻል ፎር አንደርስታንዲንግ appraisal and critic of scientific literature public health and medicine are becoming increasingly quantitative እንግዲህ አሁን ካለው ቴክኖሎጂ ከተለያየ አንፃር ሄልዝ እና ሜዲሲን ምን እየሆነ እየመጣ ነው ሞር ኳንቲቴቲቭ ሳይንስ እየሆነ እየመጣ ነው በቁጥር የሚገለጽ እየሆነ እየመጣ ነውና ስለዚህ ባዮስታቲስቲክስ ለነዚህ ለጤና ፊልዶች ሞር ኢምፖርታንት እየሆነ መጥቷል ማለት ነው እና ለነዚህ ሁሉ ጥቅም አለው ባዮስታቲስቲክስ አሁን ተከስናቸው ሁሉ ለመግለጽ ጥቅም አለው ማለት ነው ሌላው ራሽናል ኦፍ ስተዲንግ ባዮስታቲስቲክስ ነው ለምንድን ነው ማጥናት ያስፈልገናል ለሚለው አንደኛ ስታቲስቲክስ ፕሪቬልስ a way of organizing information on wider and more formal basis than relying on exchange of anecdote personal experience. There is a great deal of intrinsic variation in most biological processes. Public health and medicine are becoming increasingly quantitative. As technology progresses, the physician encounters more and more quantitative rather than descriptive information. Planning, conduct, interpretation of much of medical research are becoming increasingly reliant on the statistical technology. In this new drug or procedure better than commonly in use. How much better? What if any are the risks of side effects associated with its use? In testing a new drug, how many patients must be treated? In what manner? In order to demonstrate its source? What is the normal variation in some clinical measurements? How reliable and valid is measurement? What is the magnitude and effect of laboratory and technical error? How does one interpret abnormal values? ሚሉ ነገሮችን ኮንሲደር ለማድረግ ይጠቅመናል statistics prevails the medical literature is replete with reports in which statistical techniques are used extensively ስለዚህ እነዚህ ራሽናሎቹ ናቸው ሌላው ወደ አራት የሚደርሱ ሊሚቴሽኖች አሉት statistics ሊሚቴሽኖቹ ምንድነው statistics deals with only those subjects of inquiry that are capable of being quantitatively measured numerically expressed እንግዲህ statistics የምንጠቀመው quantitatively measured numerically expressed በቁጥርን ተጠቅመን measured ብናደርጋቸው numerically ደግሞ በቁጥር ምንገልጻቸው expressed ምናደርጋቸው እነዚህ statistics ይባላል ባጭሩ ቁጥርና ቁጥር ስንጠቀም ነው statistics የምንጠቀመው ማለት እዚህ ውጪ አይገልጽልንም እሱ ነው it deals on aggregates of facts or data no importance is attached to individual items suited only if their group characteristics are desired to be studied እዚህ ጋር ምንድነው ሊገልጽልን ይብል aggregate of factors aggregate of data የምትለው ማስመር ያስፈልጋል aggregate of data ማለት የብዙ ዴታ ጥርቅም ላይ ነው የሚሰራው ኢንዲቪጁዋል አይተም ላይ ምንም ስራ የለውም ኢንዲቪጁዋል አይተም አንድ ሲንግል የሆነች ቁጥር ጥቅም የለውም ግን የብዙ ሰዎች ቁጥር ለምሳሌ ኤጅ ስንል የ100 ሰው የ200 ሰው እንደ ሳምፕል ሳይዙ የተለያየ ሰው ቁጥር ነው ሴክስ ምን የተለያየ ሰው ማለት እና ዝም ብለን ፊሜል ማለታችን ሜል ማለታችን ሲንግል እንትን የለው አንድ ሴት አንድ ወንድ ማለቱም ጥቅም የለውም ስለዚህ አግሪጌት ብዙ ዴታዎች ሲተራከቡ ነው ማለት ስለዚህ ግሩፕ ኦፍ ካራክተሪስቲክስ ምንጠና ከሆነ ነው statistics important ነው ማለት ሌላው statistical data are only approximately and not mathematically correct ያ ማለት ምንድነው ብዙ ጊዜ የstatistical data አናላይዝ በምናደርግበት ጊዜ approximate የሆነውን ቁጥር ነው የሚሰጠን approximate የተጠጋጋውን ነው የሚሰጠን እንጂ እንደ mathematical correct የሆነ አንድ ሲደመር አንድ ሁለት ምንለው አይነት አይደለም approximate የሆነውን ነው የሚሰጠን ማለት ስለዚህ እንደ mathematical formula እንደ mathematical result correct ሳይሆን approximate የሆነውን ነው የሚሰጠን ማለት ነው የመጨረሻው only experts can use it because it may be used to establish wrong conclusion
እንዳልነው ኤክስፐርት የሆኑ ሰዎች ከመጀመሪያው ዴታው ሲጠነሰስ ጀምሮ ሲለቀም ጀምሮ አናላይዝ ሲደረግ ጀምሮ ሁሉ ከሄዱበት መጨረሻ ላይ የምትሰጠውን ነገር ነው የሚሰጠው። ስለዚህ ኮሬክት የሆነ ዴታ ትሰጠዋለህ፣ ኮሬክት የሆነ አናላይዝ ታደርጋለህ፣ ኮሬክት የሆነ አውትፑት ይሰጣል። ግን ሮንግ የሆነ ነገር ከሰጠው ሮንግ አውትፑት ነው የሚሰጥና ሞር ኤክስፐርት የሆኑ ሰዎች ሲጠቀሙት ራይት የሆነ ኮንክሉዥን ለማግኘት ይጠቅማቸዋል ማለት ነው ከእንትን ይልቅ። ስለዚህ ኤክስፐርቶች መጠቀም አለባቸው። ስለዚህ እነዚህ አራቶቹ ሊሚቴሽኖቹ ናቸው ማለት ነው። ስለዚህ እነዚህ ሊሚቴሽን ሚኒማይዝ ለማድረግ ህጎች መከተል ያስፈልጋል ማለት ነው። ሌላው ሂስትሪ ኦፍ ስታቲስቲክስ ነው። እንግዲህ እንደማንኛውም ሂስትሪ ኦፍ ኤፒዲሚዮሎጂ አይተናል፣ ሂስትሪ ኦፍ አናቶሚ፣ ሂስትሪ ኦፍ ፊዚዮሎጂ እና ያንዳንዱ ፊልድ ከሀ እስከ ፐ የመጣበት ወይም ከፊት ጀምሮ እስካሁን ድረስ የመጣበት ስቴጅ አለ እና የሆነ እየተሻሻለ የመጣበት ሁኔታ አለው። ግን ብዙ ጊዜ ሂስትሪ ሲባል የመጀመሪያ አካባቢ የጠነሰሱትን ሰዎች የመግለጽ ሂደት ነው የሚሆነው። ሞር ኢንተረስቱ ካላችሁ በሰፊው ሂስትሪውን ማንበብ ይቻላል። እኔ ኢንሾርት ነው ተቀመጠው። ፋውንዴሽን ኦፍ ስታቲስቲክስ ሬስትስ ኦን ዘ ቲዮሪ ኦፍ ፕሮባቢሊቲ። ስለዚህ ባይስ ነው ቤዥያን ቲዮሪ ይባላል። እሱን የፈጠረ ሰው ነው ቶማስ ባይስ። ቢሊቭድ ቱ ቢ ዘ ፈርስት ቱ ትሪት ፕሮባቢሊቲ የመጀመሪያ ትሪት ያደረገ ሰው ነው። ፔሪየር ኤንድ ፖስቴሪየር ዲስትሪቢዩሽን ባይስ established mathematical basis for probability inference, that is calculating the probability an event will occur in the future from the frequency that it has occurred in the past. Thus least square estimation አግኝቷል። ሌላው አይመር ፊሸር የሚባለው ደግሞ ምንድነው? he was pioneer in modern statistical method. the theory of estimates in statistical inference and design አድርጓል። consider the methodology for design of experiments like ANOVA አይነት ነገሮችን ገልጿል። ሌላው ማክሲመም ላይክሊሁድ ኤስቲሜሽን ነገሮችን አግኝቷል እና እንዲያለ ነው የመጣው ማለት ነው። እና የተለያየ ስታቲስቲሽን የተለያየ ኦፒኒየን አላቸው በስታቲስቲክስ ዙሪያ። if your experiment needs statistics you should have done better experiment ሮዝፎርድ ያለው ነው። ቤንጃሚን ተናገሩ እና የተለያየ መላምት የራሳቸውን ኦፒኒየን በስታቲስቲክስ ዙሪያ ሰጥተዋል ማለት ነው። ስለዚህ ውድ አድማጮቻችን ኢንትሮዳክሽን ቱ ባዮስታቲስቲክስ ክፍል 1 ወይም ፓርት 1 ይሄን ይመስላል። ፓርት 2 ፓርት 3 እያለን እንቀጥላለን። እንግዲህ ወደፊት ወደ ዴታ ታይፕስ ኦፍ ዴታ ምናምን እያለን እናያለን። ከዛ ደግሞ ዴታዎች ኒሜሪካል ዴታ፣ ካቴጎሪካል ዴታ እያለን እናያለን። ከዛ ደግሞ ቫሪያብሎች እናያለን፣ ታይፕስ ኦፍ ቫሪያብል እናያለን። ካቴጎሪካል፣ ኒሜሪካል ቫሪያብል፣ ዲፔንደንት ቫሪያብል፣ ታይፕስ ኦፍ ቫሪያብሎችን በደንብ እናያለን ወደ ኋላ እና ቀሪዎች ኢን ዲቴል ሳም ኢምፖርታንት ተርሞች ዳታ ኮሌክሽን ሜተድ፣ ዳታ ኮሌክሽን ኢንስትሩመንት ምናምን የሚቀጥሉት ቪዲዮዎች እና ፓርቶች ላይ እናያለን ማለት ነው። ይሄ መረጃ ለተለያየ ማህበረሰብ ተደራሽ እንዲሆን ሼር፣ ላይክ፣ ኮሜንት፣ ሰብስክራይብ ማድረጋችሁ እንዳትረሱ። አዲስ ከሆናችሁ ለቻናሉ አዲስ ከሆናችሁ ሰብስክራይብ በማድረግ የቻናሉ አባል መሆን ትችላላችሁ። እንዲሁም መረጃ በምንለቅበት ጊዜ ታይምሊ እንዲደርሳችሁ ከፈለጋችሁ የኖቲፊኬሽን ደወል መጫን ትችላላችሁ። እንዲሁም የተለያየ ቪዲዮዎች እየለቀቅን ስለሆነ ካሁን በፊት የለቀቅናቸው ቪዲዮዎች ማግኘት ከፈለጋችሁ ከስር ሊንኮችን ስለምናስቀምጥላችሁ ሼር፣ ላይክ ከስር ሊንኩን ክሊክ አድርጋችሁ በመግባት ማየት ትችላላችሁ ማለት ነው። እንዲሁም ውስጥ ጋር ዩቲዩብ ብላችሁ ቪዲዮስ የሚለው ብትሄዱ ወደ 500 ቪዲዮዎች ይኖራሉ በተለያየ ፊልዶች በተለያየ ኮርሶች ማለት ነው። የሚመለከታችሁ ማየትም ሼር ማድረግ ትችላላችሁ ማለት ነው። ስላዳመጣችሁን ከልብ እያመሰገን በሌላ ቪዲዮ እስክንገናኝ በሰላም ቆዩልን።